እንጀምራለን። ስምንተኛ ጥያቄ ምንድነው የሚለው? Particle move along the curve 2y is equal to x square plus 4. Find the point on the curve which y coordinate changes 4 times as fast as x coordinate change ምስንል እዚህ ጋር ሁሌም change ከምን ጋር ነው የሚሄደው? ከስሎፕ ጋር ነው። ስሎፕ ማለት ደግሞ ዴሪቬቲቭ ማለት ነው። ይሄ ማለት ምን ማለት ነው? ለምሳሌ ስሎፕ ለምሳሌ y is equal to x ብንል y is equal to 2x ብንል y is equal to 10x ብንል እዚህ ጋር ለምሳሌ ለx ቫልዩ 1 ብሰጥ የy ቫልዩ ስንት ነው የሚሆነው? 1 ነው የሚሆነው። እዚህ ጋር ለx ቫልዩ 1 ብሰጥ የy ቫልዩ ስንት ይሆናል? 2 ይሆናል። እዚህ ጋር 10x ብለን ደግሞ እዚህ ጋር ለx ቫልዩ 1 ብሰጥ ስንት ነው የሚሆነው? 10 ነው። አያችሁ? ስለዚህ የቱን በፍጥነት ያደገው? ለx ለx 1 ስሰጥ የy ቫልዩ በጣም አድጎ 10 ሆነ ማለት ነው። ስለዚህ y ቫልዩ በፍጥነት እያደገ ነው ማለት ነው። ስለዚህ ይሄ እንዲሆን ያደረገው ማን ነው ማለት ነው? ቼንጁን ያመጣው እዚህ ጋር ያያችኋል 2 10 ስሎፑ ነው ማለት ነው። ስለዚህ ቼንጅ ማለት ምንድነው ማለት ነው? ስሎፑ ነው ማለት ነው የምንፈልገው። ስለዚህ ስሎፕ ለማግኘት ደግሞ ምን እንጠቀማለን? ዴሪቬቲቭ እንጠቀማለን ብለናል። ስለዚህ የተሰጠን ፋንክሽን y 2y = x² + 4 ነው የተሰጠን። ሶ እዚህ ጋር ቼንጅ ሲለናውን ስለዚህ መጀመሪያ y-ን ብቻውን እናስቀረው in the x in terms of y in terms of x እንጻፈው over 2 እናድርገው። ሶ y is equal to ምን ሆነ ማለት ነው? 1 over 2 x² + 4 ለ 2 2 ማለት ነው። እንደዚህ ሆነ። ስለዚህ ፋንክሽናችን ይሄን ይሆናል ማለት ነው። ሶ አሁን ምን እንፈልግ? ስሎፑን። ስሎፑን ለመፈለግ ደግሞ ዴሪቬቲቭ ማድረግ ነው። ሶ ዴሪቬቲቭ ኦፍ ዚስ ፋንክሽን ምን ይሆናል? እዚህ ጋር ይችን 2 እዚህ ነው እናመጣው። ስለዚህ 1 over 2 times 2x ይሆናል ማለት ነው። ዴሪቬቲቭ ኦፍ ኮንስታንት ነበር፣ ኮንስታንት ነው። ሶ ምን ይሆናል ማለት ነው? d እዚህ ጋር dy dx ማለት እንችላለን። ይሄ እንደዚህ መጣ። ሶ እዚህ ጋር 2 በ2 ይጠፋል። ስለዚህ dy dx ዴሪቬቲቭ ኦፍ x respect to y ማለት ነው። ሶ dx dy is equal to ምን መጣ ማለት ነው? x አገኘን ማለት ነው። ሶ እዚህ ጋር የx ቫልዩ ስንት ሲሆን አለን? 4 ሲሆን በአራት እጥፍ ሲያድግ ስለዚህ ምን ይሆናል ማለት ነው? d y dx at x is equal to 4 ሲሆን ያቺ ፖይንት ምን ትሆናለች ማለት ነው? ፖይንቷን ለማግኘት ፋንክሽናችን ጋር ሄደን ነው የምናገኘው ማለት ነው። ስለዚህ እዚህ ጋር ሳብስቲቱት እናደርጋለን 4። ስለዚህ እዚህ ጋር 4 ስተካ x ቦታ ስንት አገኛለሁ ማለት ነው? ፖይንቷን ስለሆነ የተጠየቅነው ያቺ ፖይንት ስንት ላይ ነው የምትሆነው? x 4 ሲሆን ስንት ይሆናል ማለት ነው? 4 እንደ እዚህ ጋር 4 ስተካ 4 ስኩዌር ስናደርገው 16 ነው። ለ2 ስናካፍለው 8 8 ሲደመር 2 10 ማለት ነው። ስለዚህ 4 እንደ 10 ብለን መመለስ እንችላለን ማለት ነው። ስለዚህ ለ ስምንተኛ መልሳችን ፖይንቱ ማን ነው ማለት ነው? 4 እንደ 10 ላይ ይሆናል ማለት ነው። በዚህ መልኩ መስራት ይችላላችሁ። ወደ ዘጠነኛ ጥያቄ እናልፋለን። ዘጠነኛ ምንድን ነው የተሰጠን? let f of x is equal to x square plus px plus q and find the value of p in the q such that f of 1 is equal to 3 is an extreme value of on interval 0 and 2 is this the value maximum or minimum? እዚህ ጋር extreme value ማለት ምን ማለት ነው? extreme value ሆኗል ማለት maximum ወይም minimum ላይ ነው ማለት ነው። maximum ወይም minimum ላይ ነው ማለት ነው። እዚህ ጋር maximum እና minimum ለመፈለግ ምንድነው የምናደርገው? የሆነ ፖይንት ይሰጠናል አይደል? ይሄ ፋንክሽን ተሰጥቶና መጀመሪያ ማክሲመም እና ሚኒመም ለመስራት ክሪቲካል ነምበር ነው የምናገኘው። ክሪቲካል ነምበር ለማግኘት ደግሞ ዴሪቬቲቭ አድርገን ያን ዴሪቬቲቭ ያደረግነው ዜሮ የሚያመጡት ቁጥሮች ማለት ነው ክሪቲካል ነምበር የምንላቸው። እዚህ ጋር አሁን ከዛ በኋላ ምንድነው የምናደርገው? ለምሳሌ ሁለት ቁጥር ክሪቲካል ነምበር በትሆን
f of x ደግሞ የሆነ ፋንክሽን ተሰጥቶን ቢሆን ምንድነው የምናደርገው ማለት ነው? ፖይንቱን ክሪቲካል ማክሲማም ወይ ሚኒማም ፖይንቱን ኤክስትሪም ፖይንቱን አገኙ ብንባል እቺ 2 እዚህ ጋር አስገብተን ማፈለግ ነው ዴሪቬቲቭ ያለው ውስጥ። ስለዚህ ምንድነው አሁን እዚህ ጋር የተሰጠን f of x is equal to x square plus px plus q ነው የተሰጠን ማለት ነው። plus q ነው የተሰጠን። አሁን ክሪቲካል ነምበር ለማግኘት ምንድን ነው የምናደርገው? ዴሪቬቲቭ። ሶ ዴሪቬቲቭ ኦፍ f of x እዚህ ጋር ዴሪቬቲቭ ኦፍ f of x is equal to h square ነች by the way. so x square ዴሪቬቲቭ ሲሆን 2x ነው ለምን 2x ይሆናል። እዚህ ጋር px እዚህ ጋር h x ማለት ፓወሩ 1 ነው, x is the power of 1 ነው። so 1 እዚህ ጋር ተመጣለ p times 1 p ነው so x is the power of 1 minus 1 እናደርጋለን x is the power of 0 ነው so x is the power of 0 ደግሞ anything the power of 0 1 ነው so 1 times p p ይሆናል ማለት ነው። ስለዚህ ዴሪቬቲቭ ይሄ ነው። ስለዚህ ምንድን ነው ያለው ዴሪ ክሪቲካል ነምበር ለማግኘት ዴሪቬቲቭ ኦፍ f of x is equal to 0 ብለን ነው የምንሄደው። so derivative of f of x ደግሞ ይሄ ነው። ስለዚህ 2x plus p is equal to ምን 0 ማለት ነው 0። ስለዚህ እዚህ ጋር ምን እናደርጋለን ማለት ነው x ነው አለ ምን ፈልገው x ስንት ብትሆን ነው ይሄ 0 የሚመጣው ነው። so 2x is equal to p ነው ደዛ ስንወስድ negative p ይሆናል ማለት ነው negative p። so x is equal to over 2 over 2 ስናደርግ negative p over 2 ይመጣል ማለት ነው። ስለዚህ ክሪቲካል ነምበራችን አሁን 1 ነው ይሄን ይሆናል። ስለዚህ ክሪቲካል ነምበር ይሄንን አገኘን ማለት ነው። አሁን ምናልባት ማክሲመም ወይ ሚኒመም የምናገኝበት ሜቶድ አለን በሳይን ቻርት ተጠቅመን ነው ማክሲመም ወይ ሚኒመም እናገኘው ማለት ነው። ነገር ግን ፖይንቱን ማክሲመም ፖይንቱ ወይ ሚኒመም ፖይንቱ ለማግኘት ምንድነው የምናደርገው? f of critical number አለ critical numberአችን ይሄ እዚህ ጋር f of 1 አሁን ምንድነች ማለት ነው critical number ነች እዚህ ጋር አንድ ቁጥር ምክንያቱም ፖይንቷን 3 ነው ያገኘው critical numberን ተጠቅሞ። ስለዚህ ምን ማለት እችላለሁ ማለት ነው እቺ 1 አሁን critical number ነች ማለት ነው። ስለዚህ p ስንት ቢሆን ነው x 1 የምትሆኑ ብለን እንሄዳለን ማለት ነው። ስለዚህ 1 is equal to negative p over 2 እንላለን ማለት ነው over 2 እቺ 1 f of 1 ምክንያቱም ያንን ማክሲመም ወይ ሚኒመም ፖይንቱን ወይ ደግሞ ኤክስትሪም ቫልዩን የምናገኘው ክሪቲካል ነምበሯን f of x ላይ ሰብስቲቱት አድርገን እዚህ ጋር ማለት ነው። ስለዚህ p ስንት መጣ ማለት ነው ኔጌቲቭ 2 ነው አለ የሚመጣ p ኔጌቲቭ 2 መሆን አለበት ማለት p እናገኘ። አሁን ደግሞ ያንን ፖይንት ለማግኘት ምንድነው ያለው f of 1 is equal to 3 ነው አይደለ? እዚህ ጋር እቺን 1 እዚህ ጋር መተካት ማለት ነው f of 1 ማለት so 1 እዚህ ጋር ስንተካ 1 ስኩዌር ሲሆን 1 ነው 1 plus እዚህ ጋር 1 ስተካ 1 times p p ነው p plus q is equal to ምን 3 ማለት ነው። እዚህ ጋር p ስንት ነው ያገኘው negative 2 so 1 minus 2 plus q is equal to 3 ማለት ነው 3 ዜን ይሄ ምን ይሆናል ማለት ነው 1 minus 2 negative 1 ይሆናል plus q is equal to 3 ማለት ነው። እቺን 1ን እዚህ ጋር ትቼ መደመር እችላለሁ ማለት ነው። ስለዚህ q ምን ሆነ ማለት ነው 1 እዛ ጋር ሄዶ ሲደመር q is equal to 4 ይሆናል ማለት ነው 4 ይሆናል ማለት ነው። አሁን ፒን ኔጌቲቭ ታገኘን ኪውን ደግሞ 4 ታገኘን ከዛ በኋላ እዚህ ጋር ይሄ ተጠየቅነው አግኝተናል ማለት ነው። ሞስት የሚቀረን ማክሲመም ይሄ ቫልዩ ማክሲመም ነው ሚኒመም ነው የሚለው ነው የሚቀረን። ስለዚህ እዚህ ጋር f of x ምን ተሰጠናልን f of x is equal to x square plus px plus ኪውን የተሰጠን እዚህ ጋር የኪውና የፒን ቫልዩ ስላገኘን መተካት እንችላለን ምን ይሆናል ማለት ነው x square minus p negative 2 ስለሆነ negative 2x q ደግሞ 4 ነው። ስለዚህ ይሄ ነው ይሄ እንደዚህ ይሆናል ማለት ነው። so
አሁን ሚኒመም እና ማክሲመም ለማግኘት ዴሪቬቲቭን ማግኘት አለብን። ሶ ዴሪቬቲቭ ኦፍ ኤ ምን ይሆናል ማለት ነው? ዴሪቬቲቭ ኦፍ ኤፍ ኦፍ ኤክስ ኢዝ ኢኳል ቱ 2x ማይነስ 2 ነው የሚሆነው። ይሄ ዴሪቬቲቭ ኦፍ ኮንስታንት ነምበር 0 ስለሆነ እንተዋለን ማለት ነው። ስለዚህ ይሄን ይሆናል። ይሄን ካደረግን በኋላ ክሪቲካል ነምበሩ ማግኘት አለብን። ስለዚህ ዴሪቬቲቭ ኦፍ ኤፍ ኦፍ ኤክስ ኢዝ ኢኳል ቱ 0 ብለን ነው ክሪቲካል ነምበር የምናገኘው። ስለዚህ 2x ማይነስ 2 ኢዝ ኢኳል ቱ 0 እንላለን። ሶ 2ን ወደዛ ስናሳለፍ እዚህ ጋር ምን ይቀረናል? 2x ኢዝ ኢኳል ቱ 2 ይቀረናል። ሶ x ኢዝ ኢኳል ቱ ምን ሆነ? ለሁለት ለሁለት ስናካፈል አንድ። ይችን አንዳየን አያችኋል፣ አገኘናት ማለት ነው። እኛ አንድን ለማግኘት ሳይሆን ቼክ ለማድረግ። ሶ ይሄንን ካገኘን ምንድን ነው የምናደርገው? ይቺ አንድ እንደ ባውንደሪ እንጠቀምና እና ይቺ አንድ እዚህ ጋር አንድ አለችን። ሶ ፋንክሽናችን 2x ፕላስ 2 ብቻ ነው አይደል ያገኘ ነው። ቱኤክስ ማይነስ 2 ብቻ ነው ያገኘ ነው ማለት ነው። ሶ ለዚህ ፋንክሽን ከአንድ ያነሰ ቁጥር እዚህ ጋር ብተካ፣ ለምሳሌ 0 ኔጌቲቭ 1 ምናምን ብተካ፣ ለምሳሌ 0 ብተካ 0 ማይነስ 2 ኔጌቲቭ ነው። 1 ብተካ ያው 0 ነው የሚመጣው። ከአንድ የበለጠ ቁጥር ብተካ ደግሞ ፖዚቲቭ ነው፣ ፖዚቲቭ ፖዚቲቭ ነው። ስለዚህ ይህንን በምናይበት ጊዜ እዚች ክሪቲካል ነምበር ላይ አንድ ላይ ሆኖ ማለት ነው ከኔጌቲቭ ወደ ፖዘቲቭ ነው የቀየረው። ይሄ ማለት ከኔጌቲቭ ወደ ፖዘቲቭ ማለት ምን ማለት ነው? እንደዚህ መቶ መቶ ከዛ በኋላ እንዲመጣ መጣና ከዛ ቀና አለ ማለት ነው። ስለዚህ እየቀነሰ እየቀነሰ መቶ ከፍ አለ። እቺ ምንድን ነው ማለት ነው? ሚኒመም ፖይንት ነች ማለት። ስለዚህ እቺ ዋን እና ስሪ ሚኒመም ቫልዩ ነች ማለት ነው፣ ወይ ደግሞ ሚኒመም ቫልዩ ኦፍ ፖይንቱ ነው ማለት ነው። ስለዚህ ዘጠነኛ ጥያቄን በዚህ መልኩ መስራት ትችላላችሁ ማለት ነው። አስረኛ ጥያቄ ጀምረን ደግሞ በፓርት ፎር እንሰራለን ማለት ነው። ፓርት ፎር አስረኛ ጥያቄ ጀምረን እስከ ቻልን ድረስ እንሰራለን። ኔክስት ታይም እስከምንገናኝ መልካም